በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን። ቅዱስ አባት ሆይ በፈለጉ ጊዜ የማትታጣ በሁሉ የሞላ እጣችንን አንተው ጋር ያደረክልን በቤትህ እንድንኖር የፈቀድክልን ጌታ በረሃው እንዳቃጥለን ዋዩ እንዳያሰጥመን ጥላ ከለላ ስለሆንከን እናመሰግናለን። በቀራንዮ መስቀል በሕማምህ በመከራህ ደግሞ የወለድከን ልጆችህ ገንዘቦችህ ያደረግከን የዋጀህን በስማችን የጠራህን ለርስተ መንግሥተ ሰማያት የመረጥከን ከመላእክት ጋር እንደገና ለመዘመር እድል የሰጠህን ጌታ ክብርም ውዳሴም አምልኮም ላንተ ብቻ ይሁን። አቤቱ ሆይ ዛሬም የሚፈሱ ብዙ ንባዎች አሉና በአንተ መታበስ ይሁንላቸው። በተደነቀው ምሕረት ሁሉም በከለለው ይቅርታ ሁሉም ባጠገበው በረከት ያኖርከን። የዛሬ ሰው ያልከን ጌታ ትከሻ በመሸከሙ የማይዝል እጅህ በመስጠቱ የማይነጥፍ ክቡርና ውድ አምላክ ነህና አሁንም እናመሰግናለን። መሐሪ ይቅርባይ ሰውንም የምትወድ አምላካችን እጅግ ስለማርከን በፍቅርህም መዓዛ ስበ ወደ ራስህም ስላቀረብከን ልጆቼ ወዳጆቼ ብለ በክብር ስም ስለጠራህን የራስህንም ስም ሰጥተ ክርስቲያን ስላሰኘህን እናመሰግንሃለን። በፊትህ እንድንሆን ለክብርህ እንድንዘምር ታላቅነትህንም ደግሞ እንድንሰማ ምስጢርህንም እንድንረዳ ስላገዝከን ከአንተ በቀር ተናግሮ የሚያሳርፍ ተናግሮ ነፃ የሚያወጣ ለልብ የሚናገር ከአንተ በቀር እውነተኛ መጽናናት የሚሰጥ ማንም የለምና እናመሰግንሃለን። ስላደረክልን ከእኛም ጋር ስላለ የማይዝሉ ክንዶች የማይላሉ እጆች አጥብቀው ስለያዙን ጌታ ሆይ በሕልውና በአምላክነት በአፍቃሪነት በችሮታ የማትጠረጠር እግዚአብሔር ክብር ምስጋና ውዳሴ አምልኮ ላንተ ብቻ ይሁን። አባቶቻችን የወደዱህ ያመለኩህ የሰገዱልህ የተገዙልህ ዘመናቸውን የሰጡህ ራሳቸውን መሥዋዕት አድርገው በእሳት በስለት በጦር ፊት የደፈሩልህ እግዚአብሔር በእውነት አንተ የሰው ልጆችን ትወዳለህ ፍቅርህም የፍቅር ሰራዊት ያደርጋልና እናመሰግንሃለን። የተወደድክ አምላካችን ሆይ ስለ እኛ የተሰቀልክልን በቀራንዮ ውለ ድህነትን የሰጠህን አንተ ቤዛችን አንተ መታመኛችን ነህ። ከነጣቂ ካውሪ ደግሞ በላባዎች በአክናፈ ረድኤት የከለልከን ከጥላታችን ቀድመ ነፍሳችንን የተቤዠሃት አምላክ ከገዛ ሐሳባችንና ጥላቶቻችን ከተመኙብን ነገሮች ያዳንከን እግዚአብሔር እናመሰግንሃለን። ጌታ ሆይ ከማስመሰል ሕይወት ወጥተን በእውነት አንተ እንድንከተልህ ከግብዝነት ተውኔትም ወጥተን የጽድቅ አገልጋዮች እንድንሆን ስለ መከርከን ሞተን ከመኖር ኖረን እንሞት ዘንድ የሐቅንና የጽድቅን የእውነትና የሕይወት መንገድም ስላመለከትከን እናመሰግንሃለን። በዚህ በመጨረሻው ዘመን ሁሉ በተፈጸመበት ትንቢቶች ሁሉ እየተጠናቀቁ የዘመን ስፍሮች ሁሉ ወደ ማብቂያው ወደ ማጠንጠኛው ወደ መመለሻው እየሄደ ባለበት ዘመን ላይ ባሪያዎችህን በቸርነት አስበን የዘላለም ቅዱስ በብርታት በኃይል በግርማ በችሮታ የምትኖር አምላካችን እግዚአብሔር ሆይ እጅግ እንወድሃለን እጅግ እናከብርሃለን እጅግም እንገዛልሃለን። ጌታ ሆይ ጉልበታችን ቢሳነው ልባችን ግን አንተን ብቻ ነው መከተል የሚፈልገው። ኑሯችን ባይሳካለት እሻታችን ሁል ጊዜ አንተን ማስደሰት ነው የሚፈልገው። በምኞታችን መጠን በመሻታችን ልክ ክብርና ምስጋና ላንተ ይሁን። ምኞታችንን ከወረስከው ተግባራችንንም ተወርሰዋለህና ወደፊት ስለምንገዛልህ ዘመኖች ደስ እያልን እናመሰግንሃለን። ፈቃዳችንን ጥለን ፈቃድህን ስለምናክብርባቸው ዘመኖች እንደ ቃል ስለምንራመድባቸው ስለ ሰፈርክልን ዕድሜዎች ሁሉ ጌታ ሆይ እናመሰግንሃለን። የዘላለም ብርታት የዘላለም ግርማ
የዘላለም ኃይል የዘላለም ችሮታ ያለ የኛ ጌታ ክርስቶስ ሆይ ከፍ ከፍ እናደርጋለን ስለ ምሕረትህ ታላቅነት መዳኒትን አዘ ስላዳንከን ክንድህን ዘርግተህ ስለታደከን እጅህን ፈተህ ስላጠገብከን ባይኖችህም ደግሞ መተኛት መንቃታችንን ሁሉ አንተ ስለተቆጣጠርክ መግባት መውጣታችንን ሁሉ አንተ ስለመራ ከልብና መሰግናለን ቅዱስ አባት ሆይ ያላንተኛ ተኝተን የማንነቃ ወተን የማንገባን ባንተ ግን በልዩ ከለላና በድንቅ ፍቅርህ ያው ተጠብቀናልና የጸጋ ትርፍ ስለሆነችው ስለዚህ ቀን እናመሰግናለን አቤቱ ሆይ ዘመናችንን መንገዳችንን መሻታችንን መልካም መስሎ የታየንን ስህተታችንን ሁሉ ይቅር በለ በጸጋ ጉልበት ተቀበለን ያደረክልንን ደግሞ እንድንቆጥር የሰራህልንን ሁሉ እንድናስተነትን ዘወትር ያንተን ነገር ማሰብ አብዛልን በፊትህ እንድንቆም ጸጋህና ምሕረት ሞገስና በቃት ይሆነን ጥበብ ያንተ ነውና አንተ ስትገልጥ እንናገራለን ማስተዋል ያንተ ነውና አንተ ስታስተውልልን እንሰማሃለን ጌታ ሆይ ኃይል ያንተ ነውና አንተ ኃይል ስትሰጠን እንኖራለን እናፈራለን እባክህ ጌታ ሆይ ክብር ባለው መንፈስ ጸጋ ባለው መንፈስ ከኛ ጋር አሁን የጊዜው ባለቤት የስፍራዎች ሁሉ ጌታ የህይወታችን ተቆጣጣሪ ስንፋሳችንን ጨብጠህ ያስክ በምረት ያቆምከን በፍቅርህም በዛት የደገፍከን ኑሮ ብለ ፈቃድ የሰጠህን አንተ ጋር አርስትን ያዘጋጀህልን በልብህ ስፍራን የሰጠህን ጌታ እናመሰግናለን ዛሬም በሚያጽናና ቃል ልታጽናናን በሚፈውስ ቃል ልትፈውሰን በሚያበረታውም ድምፅህ ልታበረታን ውድ ሆኗልና ጌታዊ ተመስገን በአማኑኤል ስምህ በፈሰሰው ደምህ በተመታው ራስ በተወጋው ጎንህ በተቸነከረው እጆችና እግሮች በእንተ ማርያም ነው አሜን።